ትግራይ ክልል ውስጥ እየተካሄደ ያለው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ሲሆን የመከላከያ ሰራዊቱ ከተሞችን እየተቆጣጠረ መሆኑን ፌዴራሉ መንግስት አስታውቋል የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳያካሂድ ሽሬን አላማጣን ና የኮረም ከተሞችን መቆጣጠር ችሏል ብሏል ህወሀትም ወራሪ ሲል የጠራቸው ኃይሎች ሽሬ ከተማን ጨምሮ አንዳንድ አካባቢዎችን ተቆጣጥረዋል ሲል ገልጿል በትግራይ ክልል መገናኛ ከፍተኛ የተላለፈው ይህ የህወት መግለጫ ጠላቶቻችን እስካሁን በደረሱበት አካባቢ ባካሄዷቸው የመድፍ ድብደባዎች በርካታ ሰላማዊ ዜጎች ለሞትና ለጉዳት ሲዳረጉ በመቶ ሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል ሲልም አመልክቷል የክልሉ ህዝብ የህልውና ፈተና ገጥሞታል ያለው ህወሀት ወሳኝ ባለው በዚህ ምዕራፍ የክተት ጥሪም ማቅርበዋል ጦርነቱ ዳግም ካገረሸ በኋላ ህወሀት በተደጋጋሚ የክተት ጥሪ ሲያደርግ መቆየቱም ይታወቃል በሌላ በኩል እየተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ሰላማዊ ሰዎችን ሆን ተብሎ ኢላማ በማድረግ ጥቃት እየተፈጸመ ነው በሚል የሚወጡ ሪፖርቶች እንዲሁም በትግራይ ጦርነቱ መባባሱ አሳስቦኛል ብሏል የቢሮው ቃል አቀባይ ራቫኒ ቫምዳሳኒ ዛሬ ጄኔቫ ላይ ለጋዜጠኞች በሰጡት መግለጫ ትግራይ ክልል ውስጥ የኢትዮጵያ ኃይሎች የፈጸሟቸው አንዳንድ የአየር ድብደባዎች ልዩነት ያላደረጉ ነበሩ ማለታቸውን ሮይተርስ ዘግቧል የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ትግራይ ውስጥ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ እያደረሰ ያለውን አስከፊ ጉዳት እያባባሰው ነው ማለታቸው በዘገባው ተጠቅሷል የኢትዮጵያ ጦር በሲቪሎች ላይ ጥቃት ይፈጽማል በሚል የሚቀርቡበትን ውንጀላዎች በተደጋጋሚ ያጣጣለው የኢትዮጵያ መንግስት በበኩሉ የመከላከያ ሰራዊት በከተሞች ጦርነት እንዳያደርግ ተከልክሏል ባለው ጥብቅ ዲሲፕሊን ምክንያት በሲቪሎች ላይ ጉዳት እንዳያደርስ አድርጓል ሲልም ገልጿል ይህም የህወሀትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላት ህጻናትን መዋርት እያመከነ ነው ብሏል መንግስት በመግለጫው በተያያዘ ዜና ጦርነቱ እንዲቆም የሰብአዊ እርዳታ አቅርቦት እንዲቀጥልና የሰላም ንግግር እንዲጀምር ከአለም አቀፉ ማህበረሰብ የሚወጡ ግፊቶች ቀጥለዋል የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ቪዳንት ፓቴል ትናንት መግለጫ ሲሰጡ የኢትዮጵያ መከላከያ ና የኤርትራ መከላከያ ሰራዊት በጋራ የሚያካሂዱትን ወታደራዊ ጥቃት በአስቸኳይ እንዲያቆሙ እንዲሁም ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣ ህወሀትም ተጨማሪ የትንኮሳ አድራጎቶችን እንዲያቆም እንጠይቃለን ብለዋል ቃል ወክለውም ሰላማዊ ዜጎችን ማክበርና መጠበቅ የሚመለከታቸው አካላት ሁሉ ግዴታ እንደሆነ አሳስበው ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ እንዲደርስ ሁሉም ወገኖች ምች ሁኔታ እንዲፈጥሩም ጠይቀዋል በሌላ በኩል ሰሜን ኢትዮጵያውን ጦርነት በማስመልከት ትናንት ጥቅምት ሰባት ለጋዜጠኞች መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ግጭትና ውድመቱ አሳሳቢ ደረጃ ላይ ደርሷል ብለዋል ግጭቱ በአስቸኳይ እንዲቆምና ተፋላሚዎች በአፍሪካ ህብረት የሚመራውን የሰላም ንግግር እንዲጀምሩም አሳስበዋል በኢትዮጵያ ህዝብ ላይ እየሆነ ያለው መአት ሲሉ የጠሩት ሁኔታ ፈጥኖ እንዲያበቃ ለማስቻል የመንግስታቱ ድርጅት አህጉራዊውን ህብረት በሚቻለው ሁሉ ለማገዝ ዝግጁ መሆኑንም ዋና ጸሐፊው አስታውቀዋል በመንግስታቱ ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ታያጽቀ ስላሴ ለድርጅቱ ዋና ጸሐፊ በትዊተር ገጻቸው ላይ በሰጡት ምላሽ የዋና ጸሐፊውን መግለጫ ያልተገባ ብለውታል ከመጠን በላይ እየተጋነኑ ያሏቸውን የጉተሬሽ ንግግሮች አንዳቸውም እውነታውን አያንጸባርቁም ያሉት አምባሳደር ታዬ የዋና ጸሐፊው ንግግር በአፍሪካ ህብረት የሚመራውን የሰላም ጥረትና የተባበሩት መንግስታት ድርጅት ና ገንቢ ሚና የመጫወት አቅምን ያዳክማሉ ሲሉ ተችተዋል የአገሪቱ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ደግሞ አንዳንዶች ተባብሷል እያሉ ቀለም የሚቀቡት ግጭት በተቃራኒው አሁን እያበቃ ነው ብለዋል ወደ ሌሎች ክልሎች ሲስፋፋ ግጭቱ እየተባባሰ ነበር አሁን ግን እየቀነሰና እያበቃ ነው ሲሉ ማክለዋል አምባሳደር ሬድዋን በአፍሪካ ህብረት ለሚመራው የሰላም ንግግር ግን ህብረቱ ቀኑን እስኪያሳውቅ እየጠበቅነን ብለዋል ዛሬ ባወጡት ትዊ ታቸው በሌላ በኩል ግጭቱ በአስቸኳይ እንዲቆምና እርዳታ ወደ ትግራይ ክልል ያለምንም መከልከል እንዲገባ እየቀረቡ ያሉ ጥሪዎች ተግባራዊ እንዲሆኑ ህወሀት መጠየቁን ቀጥሏል በተለያዩ የዓለም አቀፍ አካላት የቀረበውን የተኩስ አቁም ጥሪ እንደሚቀበል ትናንት በድጋሚ ያሳወቀው ህወሀት ዛሬ ባወጣው መግለጫም ግጭት በአስቸኳይ እንዲቆምና የሰብአዊ እርዳታ የዓለምንም መደናቀፍ ወደ ትግራይ ክልል እንዲገባ አለም አቀፉ ማህበረሰብ ኃላፊነቱን በአስቸኳይ ሊወጣ ይገባል ብሏል የኢትዮጵያ መንግስት በበኩሉ ለአፍሪካ ህብረት መራሹ የሰላም ንግግር ዝግጁነቱን ቢያረጋግጥም ግጭቱ በአስቸኳይ እንዲቆም ካለም አቀፉ ማህበረሰብ በተደጋጋሚ እየቀረቡ ያሉ ጥሪዎችን በተመለከተ በግልጽ ያለው ነገር የለም ከእርዳታ አቅርቦት ጋር በተያያዘ ግን መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓል ሲል የመንግስት ኮሚኒኬሽን አገልግሎት በዛሬው መግለጫው አመልክቷል ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ማድረግን ይጨምራል ብሏል ለዚሁ የእርዳታ አቅርቦት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ ደሴ ወልዲያ ቆቦ አላማጣ ያለውን መንገድ ለመክፈት እየሰራ መሆኑንና ለዚህም ኮሚቴ መቋቋሙን መንግስት ገልጿል ለአሜሪካ ድምጽ ኬኔዳ ባተ አዲስ አበባ